Սստենյանի օտանը ննդակում, Սստենյանի օտանը արի։ Սստենյան։ Անա զակո էս արոչի մտածած ոս։ Ուլետու դելենա չարելենի ուրտի գդերու։ Լուլենա։ Անտեն ընդու մի կռոնջի։ Լուլենա։ Լուլենա չարշալե։ ስጦታ ገርሞኛል ታቃል እኔ እንዴት እንደሞት ከታስተው ሳልደግ አንዱን አዩትና አንድ አክተር ስጋፈጠው ሶስት አሉን ስጋ እየሮጥኩ እኮ ነው ይገደል ቤቱስ ሊገባ እየሮጥኩ ይዘደ ምን አይነት ፍጥነት እንደምብሩ ላይ ይደ አይ ኤርቦርን ግድ ይላል በቃ እንደዚህ አይነት ጨዋታ ስትጫወት ገነሽ ከታም ኤርቦር ኒንጃ ሞስታይ ነው ቲም ላይ አይ ከሁሉም ኤርቦርን I'm going to go to the next one. I'm going to go to the next one. አንተ ጭብጡን እንዴት እንዳነሳው ቤስቱን ማለት ነው ጀለስ አንዱን ጥየዋለሁ ማለት አዩ ዳይ ጭብጡን ታይኝ አንይ መስኪኑ ወይኔ መጣለ ለሽ ተጠንቀቅ መጥሊ አንተ አንድ ደደባለ እንጂ መግደል ማይችል እንዴ ከላይ አልጠበቁኝም ለሁለት ከላይ ጠበቁኝ ወራታቸው ወርጃለሁ ሉሌ ታች አንዳቸውን ስሚካል ሞት ፒንታካ ለሱ ነው አልጠበቁኝም በቾፐሩ በኩል ቾፐሩ በኩል አንዱን ጥገደዩ አዩ እንተና አለ አሬናሊ ምናምን አለ ከኔ ቦክስ ውስጥ ወሰድ ሉሌ አሬናሊ ሽጉጥ ምናምን አለ በደም ሽጉጥም ቀይረ እንተና ኤን 44 አለ ሊገል ነው የመጣው አዩ አይደል አይኔ ማሙቻሎ ያንተን ምን ወደዘይ እነሱ ይጨፍጨፋቸው ዘር በር ዘር ማን ነው የለሳቸው ነው ለካታች ገደልኩት አይ ሌላ ሰው ነው ዳክ ሁለት ሌላ ሰው ነው ሁለት ነው ወሬት ነው ወሬት ነው እና ይሁን እና ተጋሩ እና ተናንተ ባቆ ሉሌ ሉሌ ተጠብጥቦታል አንገደለ ወደ ላይ መጣ የትኛው በኩል ነው የወጣው በዛ ቢቹፐር ተመልሶ ቆረደ ነገር ኦኬ እኔ ያየሁት ነው ካሜራ እየቀያየርኩ እንግዲህ እንደናቱ ነው ይሄ ነው አረንጓዴ ልብሶ አዎ
ኤክስ አሁን የመጣው ዘይ አሁን የመጣው ዘይ አረንጓዴ ሰውዬ ነው ሉሉም የተበጠበው እኔ ነገደለኝ እሱ አረንጓዴ ልብስ እና ታዩታች ሉሌ አይቶ ኒንጃ ነው ኒንጃ ይሄ ቦርድ ሳያደርግ ነው እናት እንዴ ይሄ ነው የገደልኩት አይደል እንዴ ሪቨርት ድርቡ ነው እንት እና ትራፕ ይዞታል ዲቨር Yes! He's not out of the way. What the fuck is that? Lul. አረንጓዴ ነው የለበሰው አአ እንደዛ ነገር ይሄ የሆነ የላኪ ድሮ የቾፐር ልብስ ያዘ አአ እሱን እኮ ነው ታዲያ እኔ ገደለኝ ስለ እናት ሪሎድ ሳረጋ አረጋግኝኝም ከኔ ፎቶሪጅ እኔ ደግሞ ጣራ ላይ ወጥቼ አሙ ጨርስ አአ አንተም እኮ መተህ ሆነ ይዘልለው እኮ መተህ አልኩ አሬናሪን ደግሞ ሰብስቦ ነው እኔ ጋር ሁለት አለ ሁለት አለ ነገር አንዱ ዳግሜ አንዱ ቀድሞ ይሽጉጡ ማለት ነው በሽጉጡ ላይ ያለፈ አንዱ ማለት ነው አንተ አላነሰው አለ ፒንጉ ብሎ ነው መሰለኝ አላነሰው ሽጉጡ ሶሮ ይጀራን ሶሮ አማኖ አፕላ ኪራ አፕላ ነው ዘሎ አልፎ ነው አንደኛው ነው የገደልኩት እኔ የለኝም ንኮ መምጣት ነው ሉሉ ና ደስ አይ ካኛ ቢያ ደርስ አንድ ተፈልጭ ዋር ማሽን ያዘ ይላሉ ዘጋ ኮአላናት እሺ እዛ ኦኬ ዘጋ አገኘው ቬስት አገኘ ኪራ አንዱ ቬስት አረገ ቬስት አለ ላይ ቬስት አረገኝ አዎ አላገኘ ና ዘጋ አለ አይደለ 53 ነው ሀልዙ ግን አይ ያኔ ነው ኮአላ ላይ ባላ ለኪል ታረጋለህ አራክሽ ለይት ረኒ ትንሽ ቶሎ ምን አሁን የለኝ ምን የለኝ እኔም የለኝ ኤርድሮፕ መጥቷል ባስ ሁሉ ተናር እኮ ክላስ አፕግሬድ እና አሪና ሪና አልፈጠኝ ምን ክላስ አፕግሬድ ጥይት እንያዝ እንጂ አዎ ጥይት ክላስ አፕግሬድ ለይ ማን ነውጣ እኔ ነኝ ወይ ገባ ገብተሉ ሱፐርማን ኤርድሮፕ ነው የት ነው ነው አይ እንትነት ይደ ኤርድሮፕ ሄደን በዋር ማሽን አዛቸው ምን አብላጨው እንዴ እንዴ ማሬ ምን ማለት እንዴ ዲ አሙ 30 ነው ያለኝ ኤኮ ነው ያለኝ ኤኮ ነው ያለኝ እሱ 12 ጊዜ ነው ያለኝ እና ስናይፐር ኮምፕ ብዙ አለኝ ስናይፐርስ ብዙ አለኝ አይካር ችግር የለውም ምን ይሙ ልክ ነው ማሽን አስተላልፈው አረ አይ የኬቪ ማግ አለኝ የሆነ ሽጉጡ ነው የሌለኝ አሁን እንሳ ወጣበት አሁን ታወጣለህ ችግር እሱማ ያሳስብ እንትን ነው ያዙት ዋር ማሽኑን አንዳችሁ ፍላሽ ላይት ይፈልጋለ ፍላሽ ላይት የኬራ ነበር መስተለ ኬራ ፍላሽ ላይት እንጀላለሁ ችግር የለም እኔ አልፈልግም ያው ትይዋለሁ እሺ ሁለት አሬናሊን ሲጋር ይያሉ ጋይስ ሁለት ሶለለም ኪራ ዋር ማሽኑን ዌስት አለማረግ ነው እሺ ቲሞች ሲመጡ ነው በጣም ወሰን በሄሊኮፕተር ሲመጡ ሶሎ ሁለት አሬናሊን ስኳድ ገብቼ ዋይፕ ለማረግ በጣም ነው የሚጠቅመው እህ ዌስት ኮዚ ጋር ያለው ይሻላል ታኔ እዚሁ ሰው አለ ጋይስ ሰምሰም ነው አማ ገኛችሁ ጋይስ እዚ ላይ ነው ያለው the revive flight will arrive in 1 minute ወደድ ዋር ማሽኑን ጨርሰ ሌላው ይፈል ለሚያዝ ነው ስለኛ አላማ ኪራ
አረም ላይ ነው ስላልከኝ ነው ለይተኩ እኔ ቁራሴን ነው ምገለው ሄቪ ማግማ አካፈለው ከዚች ከክቦት ይጃሉ አለኝ ነው ሌላኛው ኤርድሮፕ ነው አ ሰው ሲመጣ እንደማለት ስናይፐርን ላውጣ አ ስናይፐር እናውጣ እንጂ ቅርብ ነው ደሞ ከገጠየው ታሎ ስናይፐር ባ ብሩክ ምን ነው ሁለት ባይዘይ ማለት ነው ጋይስ እንዴ እንዴ ሰው ሰው እንዴ ልትቁ ማለት ነው ሰው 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 ጥይቶ ባይዘይ ሌላ ኤርድሮፕ ተነስተዋል ከብላክ ማርኬት አካባቢ ጋይስ ብላክ ማርኬት አካባቢ ሌላ ኤርድሮፕ ጥሎ ነው ያለፈው ኤርድሮፕ ማለት ነው እዚህ ጋር ነው ነው ተስቷል ተነስተ አኮ ዘና ዳግም ክላስ አፕግሬድ ፖሎ ነው ሄደ ለምን ክላስ አፕግሬድ ይዘነው ነው ክላስ አፕግሬድ ነው ስለነው እንትን እንላለን አና ፈንደው ጆክ እንትኑ ነው እንሄድበታለን አሁን ስናይፐር ነው ታጋይስ አና ኤሌተር ዳግ ማሚፋይ ለስናይፐር ይጠቀማሉ አሁን አላወጣውም ግን ስናይፐር እሺ አሞሱ ትንሽ ስናይፐር ቢያንስ 20 30 ምዱ እኔ አስሮሉት እኔ ያለኝ ያ ሉል ስለተወለ ከኔ ከቦታ ገኛለሁ ያለሽ እንጂ አንካ እንዴ እንደ ቀለብኩት ማለት ነው ወፍ አናይለተ ነው እንዴ እናንተ ስናይፐር ይዛችሁ እኔ ክረብ ስናይፐር አይሮን ታ ስናይፐር አጣጣም ሊገዚ አጣጣ ማን አለ ስናይፐር ሊያዝ ነው እንደነቀቀራችሁ እንጂ እኔ ዲሽ ክላስ ኮንትሮል ክላስ አፕግሬድ ክላስ አፕግሬድ እና እዛው አካባቢ ስለሆነ ዘም ኤርዶፕ ዘረዱ ዛና ፈነዱ አለ ከዛላ በግር ይሄዳል ከዛ ፒስ ይመጣሉ እዛው ስለዚህ አፈንደው መምጣታቸው እናችን ሄዳችሁ ኮብሊች አርጉ ግሊች ግሊች አርጉ ይገርማል ወለበረ አረኩት አንተ በጣም ግሊች አረክሽ አሁን ምን ሆኖ ነው ወሰር አያረ ዘለሉ ባታፈነደው ግን ይሻል ነበር አሁን 50 ነው ከህይወት ያለው እኮ ቢሆንም ካፌ ያለ ቦታ ንይዝበት ነበር ኤርድሮፕ ከንጃ ክላስ አፕግሬድ ካረጋችሁ ነው አድሬናሊን ነው ስላለን ብዙ የለኝም ምን ያንድ ማለትች ናዲስ ታለኝ ስንት አለ ተስማ ድንጋይ ጋር አልጋችም ሪቨርስ ይርኩ ናክፈቶ ዳግሜታል እየጠበኩ ምን ነው ባርክልን ባርክልን ኤርድሮፕ ባርክልን ሚገርም ነገር እያየው ነበር ወደዛ እያየው ነው የመጣው ማንንም ሰው አልነበረ እ ማህል ላይ ተፈጥሮ ሄሊኮፕተር እንትኑ ስናይፐር አይ ማሚ ፈልግ ጋይስ ስናይፐር ማህል ወደ ታንኩ እየሄዱ ነው አንካ እሺ ስናይፐር አይ ማሚ እዚህ ጋር ድሮፕ ሳም ወይኔ ታርዝም ብለ ያ ተያል ተያል ዘጋ ነው እኮ ስምንት ነው እንደገና ይጣለል ዳግም ይጣለል እንካ ዳግም እንካ No problem. Yo, tanko izo. Sniper ammo izo men divena. Marem. FHG lauta? Lauta. Kazon uchi no. Kazon uchi no gen. Odenya nemi metawun kemetta odenya direction. Guys,
ስንት ስጥኝ? ማን? የስናይፐር አሙ ስምንት ነው ያለኝ። ወደኛ ነው የሚመጣ ያለው ታንኩ። እዚሁ ጋር ጠብቀን እንጮትበት በእናታችሁ። 40 እንካ። ናኔ ልስጥ። መጥቷል መጥቷል፣ ታንኩ መጥቷል ጋይስ። ቾፐር መጥቶብናል። ቾፐር አልሞተም ደሙ። ዘለለ ታንኩ። ወደኛ ወደኛ ዞሯል ጋይስ። ስቃይ አልሆንበትም እንዴ ታንኩ። ቆመ አንተ ሳልታቶ አፈንዶ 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 በእንትን እናቱን ይመጭ ሉሊ አሉድ አልሞተም ግን በስናይፐር ልጅ ስናይፐር አለ። ተጠንቀቁ፣ ላይ ነው ያለው። እንትኑ ላይ ነው ስናይፐር አለ። እንትኑ ላይ ወጥቷል። እንዴ አስደነገጠኝ። ከካምቦት ማርከር ጉት ስናይፐር እዚህ ላይ ነው ያለው። እዛ እንትኑ ላይ ታወሩ ላይ ታወሩ ላይ ኤክስ ታወሩ ላይ የኒውክሌር ፕላንት ታወር ላይ ነው ያለው ስናይፐር አሙ። ሁሉም አለ እንታካ። እኔ እኮ አንድ ሰው ነው የገደለው። አንድ መጥቻለሁ። አረም ማርከር ጉት ነው እየፈለኩት ነው። እዩ እዚህ ጋር ነው ያ ላይ ተራራው። አልኩት እኔ ነኝ ሁለት ወረን ከእኔ ሲደበቅ በቀዳዳ ነበር እየመታ የነበረው ማለት ነው። ምን በደረጃ ስር ምናምን ነገር። እኔም እንደዚያ ነበር እየመታ የነበረው። ተራርቀናል ጋይስ፣ እንገናኛለን። አብሽር፣ ወደዛ ነው የምንጠገው እኮ እኛም። ወደዛ ፑሽ እናደርጋቸው። በእናታችሁ እናንተ ቦት አሬናሊን ይፈልጉ። ሉል ከቤት ቤት እየዘለለ አሬናሊን ይፈልጉ ይሉት እነዚህ ውሾች። እዛ ሰር አለ አንድ ቦት ዳው ኪራ ከዚህ ሰር ስናይፐር አላላችሁ። እኔ እኮ መታኝ። እኔ እኮ ለእናንተ ብዬ እኮ አውጥተዋት እንዴ። ሰው አለ ዳግም ሰው አለ። ቆይ ቆይ እዚህ ጋር ሲወጣ አገኘሁ ይላል። እንዲህ ፎቶ ነው የማያነሳው። ቆይ ዝም በለው። የቱ ጋር ነው? ላይ ነው እንዴ? እናቱ በዛኝ ሳይድ ሊወጣብኝ እንሄዳል። ሙከራም ወደ ላይ አይተኸዋል ዳግም? እንዳረኩት በዚህኛው ሳይድ ዳግም ሰው ነው ይሄ። ፎቶ ሰው ነው እንዴ? እንትኑ ጋር ተደብቆ ነው የቆመው። ዳግም ተደብቆ ነው የቆመው። ቁጭ አላለም። ተደብቆ ቁጥ ይተብሉ። ዞን ዞን መጣብን፣ ዞን መጣብን። እንዝለል ገደል ውስጥ ገባው። አሁንም ገደል ውስጥ ገባው። ምን ሆኜ ነው? ደረጃ መውጣት አቃተኝ። ወደ ሴፍ ዞን እየሮጠ ነበረ። ገደልኩ ብሎ ደግሞ አያፍርም። በሁለት እጁ ደረጃ ይዞ አላገኘሁትም። ዳግም የሆኑ ሰውዬ እነዛ ቁጭ ብለው መጠበቅ ነው። ሪቫይቭ ያርጓቸው ባክ፣ አርጓቸውም ያርጓቸው። ስማ፣ አስር ሰው ነው የቀረው። ከዚህ በኋላ ኖርማል ሽጉጥ እንዳትጠቀሙ፣ ስናይፐር ብቻ። አሰልት ራይፍል መጠቀም አይቻልም። ሉል ሰምታ አላተኩስ፣ እየሰማው ነው ገድየው ላይ ነው ምን እንዳለው። ይሄ እንትን ይዞ የለ ያው አርቲክ ያዘ። እሱ ለማጣት ፈልጌ ነው። ስናይፐር ወይ ፈንታውጣለ። እዛ እንትኑ ታውሩ ላይ ኑጣ፣ ታውሩ ላይ ኑጣ፣ ታውሩ ላይ ኑጣ። የቱ እዛ ስለሆነ እዛ ላይ ወጥተን እንለቅማቸዋለን። ሲወጡ እንቺ እንችላለን። እሺ ከስር ሜድሮፕ አለ ጋይስ። ሉል ዌፐን ታወጣለህ? ሰው አትንኩት፣ ኢሩፉን አትንኩት፣ አትንኩት፣ ኢሩፉን ሉል ያወጣል። አዎ አዎ፣ እዚህ ሰው አለ፣ ሰው አለ። እኔማ ሰው አለ ጋይስ፣ ሰው አለ። ላይ ነው መሰለኝ፣ ሰው አለ። በሽጉጥ አትታኮሱ። ረስቸው ነው በስናይፐር እንጨርሳቸው። አለቁ እኮ እንደዚህ ረስ። ሉል በስናይፐር ነው ስናይፐር ስናይፐሩ ነው እንደ አሳልት ራይፍል የሚጮህ
ዶአ ያሰነሱ ሲተቆስበት ነው እንዴ? እና አይኑ ቢመቸው ይለው ይችላል። ወይ ረሰው ገና ሳን ነው እንደምት ባንደምት ታሞት የሚጨርሽው ሰው ነበር። እዛ ሌቨር ሰርቪስ እኮ ይዟል ባንደምት የሚጨርሽው ሰው ሲሆን እኮ በጣም በትንሽ ጥይት ነው የሚመጣው። ሰርክሉ ሲጠብ ቶሎ ነው የምትመጣው። እኔ ስናይፐሩን አንድ ሳልጠቀም የተንበረከከ ሰው ብቻ ነው የምታውበት። አንተ የታንኩን ፋራ ሰው ነሽ። የሚገርም ነገር ሎክ ሎክ ሳረግበት ደንግ ፈርቶ እኮ ነው መቆም። ኪራ ሊነደው ሲነደው እኮ መግደሉ ዳግም አይተዋል ምን አይነት ሜዳ ላይ እንደሆነ። በጣም እኮ መግደል ይችላል። እሱ ዝቅ ያለ ቦታ ነው፣ እኛ ከፍታ ላይ እኮ ነን። ይመቸዋል ዳግም። ከፍ አድርጎት እኮ ዳጎቱን ሲወጣ መተኩስ ይችላል። በጣም ይችላል ዳግም። እኔ እንደውም ካሁን ካሁን ገደለኝ ብዬ ነበር። እኛ ጋር ሳይመጣ ቢሆን ኖሮ አንዴ ይገለን ነበረ። ተራራውን ሳይወጣ ተራራውን ወጥቶ ግን ከሆነ እዛው እንዳለ እኮ ሎክ ሳረግበት ደንግጦ ወደ ዞን ይዞት ሮጦ ለመግባት እኮ ነው ወደ ቲሞ